اللَّهُ نَزَّلَ أَحْسَنَ الْحَدِيثِ كِتَابًا مُتَشَابِهًا مَثَانِي مَثَانِي تَقشَعِرُّ مِنْهُ جُلُودُ الَّذِينَ يَخْشَوْنَ رَبَّهُمْ ثُمَّ تَلِينُ جُلُودُهُمْ وَقُلُوبُهُمْ إِلَى ذِكْرِ اللَّهِ ذَلِكَ هُدَى اللَّهِ يَهْدِي من يشاء ومن يضلل الله فما له منها السلام عليكم ورحمه الله وبركاته بسم الله الرحمن الرحيم الحمد لله رب العالمين الحمد لله رب العالمين وحسن العاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على أشرف الأنبياء والمرسلين سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين أما بعد يتكبرات شوهي أفريكا تبيتك በያላችሁበት ሁናችሁ ይህንን ፕሮግራም የምትከታተሉ ሁሉ ዛሬም እንደተለመደው የዑሽረ ልአኪሩን ፕሮግራማችንን ቀጥለናል እንሻላ ባለፈው ትምህርታችን የፊቅህ ነክ ትምህርቶችን ከሞላ ጎደል ለመዳሰስ ሞክር ያለው ዛሬ የምጀምረው ከሩቅያ ሸርዕያ የሸሪዓዊ መንፈሳዊ ህክምና በስላም እንዴት ነው የሚታየው የሚለውን ነው የምናየው። ይህንን ትምህርት በተመለከተ ከዚሁ ኪታብ ጋር በተያዘ ከገጽ 142ኛ ገጽ ላይ በመነሳት ያሉትን ነገሮች እንዳስሳለን ከሸሪአ ጋር ግጭት የሌላቸው መንፈሳዊ ህክምና ስልቶች ከዚህ በታች በሚዘረዘሩት መልኩ ማየት ይቻላል يا الله سبحانه وتعالى تفطراوي كنون ونن باتل كتيستوالا سو فتنا الله سبحانه وتعالى بسوتشي وثلي وتلاي يا استلى ويوساني نباراوي وساني مهونون بتك الله سبحانه وتعالى اندي هالا محمد هوي كفرحاتنا كرهاب بتك تنقر كجنز وتشنا كنفسه تشم كفر وتشم بمك بئر المكرات هالن تاجاش وتشم تاجاش وتشم بجن تاجاش وتشم بجن تابسرينا ولنا بلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين يا قرآن يا بزيم الكو الله سبحانه وتعالى لفتنا يم يا مت أشوا نجر وتشن دالو تينجرنا ملكا بلاء ችግር አይደርስባቸውም መከራ ጥሩን ሰዎች የአላህን ሰዎች አያገኛቸውም የሚል ሰው ፈጽሞ ተሳስቷል እንዲያውም መፈተን ከኢማን እምነት ምልክቶች አንዱ ነው ነቢዩ መሐመድ ስለ ላሁ ለ ወሰለም ኢብኑ ማጀ በዘገቡት ሐዲስ ከሰዎች ሁሉ ፈተና የሚበዛባቸው እነማን ናቸው ተብለው ተጠይቀው ነቢያት ከዚያም ሷሊሆች ከዚያም የተሻሉት በኢማን ከነሱ የሚጠጉት ወይም የተሻሉት ናቸው ሲሉ ነቢዩ ስለ ላሁ ለ መልሰዋል ስለዚህ የሰው ልጅ የሚፈተነው በእምነቱ ልክ ነው በእምነቱ ጠንከር ያለ ከሆነ ፈተናውም እንደዚያው ይበዛበታል ይጠነክራል በእምነቱ ደከም ያለ ከሆነ ደግሞ ፈተናውም ይቀንሳል በዚሁ ሐዲስ ነው የተነገረው ስለዚህ የአላህ ሰዎች እንዲውም አይፈተኑም ወዳጆቹን አላህ አይፈትንም የአላህ ወዳጅ ባይሆን ነው እንጂ የተንገላታው ማለት አይቻልም ሊንገላቱ የሚችሉት እንዲያውም ጠንከር ያለ ኢማን ያላቸው ሰዎች ናቸው ነው ፈተና አላህ ስብንሁ ወተላ ባሪያውን የመውደዱ ምልክት ነው ማለት እንደውም ይቻላል ነቢዩ ሙሐመድ ለ ላ ወሰለም አመድ በዘገቡት ዲስ እንዲህ

ቅጣቱን ለዚያኛው ዓለም ያዘገይበታል ቢያንስም ፈተና ለወንጀል ማበሻ ነው ነቢዩ ብሪ ና ሙስሊም በዘገቡት ሐዲስ በእሾህም ሆነ ከዚያም በላይ በሚያጋጥመው ችግር ለሙስሊም ዛፍ ቅጠሏን እንደምታራግፍ ሁሉ ወንጀሉን የሚያራግፍለት ቢሆን እንጂ ሌላ አይደለም ብለውናል ሸውካ ስለዚህ የተፈቀ የተፈተነው ሙስሊም ጠንካራ ከሆነ ላለፉት ወንጀሎቹ ማሰረጃ ወይም ለደረጃ አድገቱ ምክንያት ናቸው ማለት ነው ወንጀለኛ ከሆነ ግን ለወንጀሉ ማሰረጃና አደገኝነቷን መግለጫ ናቸው እንዲም ያለው ወንጀሉ ከፍተኛ ነው አላህ ስብን ወተላ የሰዎች እጆች በሰሩት ሀጢአት ምክንያት። يزيان يسرطن كفيلون ياك أمسا تشوزند مكراو بيبسنا ببهر آه ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون إلى يفتنا عينتك بزوناتشو بخير مفتن مالتم لمسالي جنزبن بما بزات مفتن عندك نجزيك عند الستان بمطفون قروتشم مالتم بفرحات برهاب بدهنت مفتن له الله سبحانه وتعالى بخيرنا بشر نفتنا تشوه اللين ودن ملسا من لسال نشا من نشاة شو من نشات شو كمك أن ينتي عين ناس ويم يسوين اندي هو متاممنا مموتم كفتنا عن دونو

መተትና ድግምትን አይነናስን ከመሳሰሉ በፊት ራሳቸውን ራሳችንን ከእሱ እንዴት እንደምንጠበቅ ማወቅ ያስፈልጋል እንግዲህ ከሲህር ከድግምትና ከአይነናስ ራስን ስለመጠንቀቅ ማውራት ስንፈልግ መተት ወይም ድግምት አይነናስ ከመከሰቱ በፊት ራሳችንን ከእሱ እንዴት እንደምንጠበቅ ማወቅ ያስፈልገናል በቅድሚያ መጠንቀቅ ከተያዙ በኋላ በህክምና ከመማቀቅ ይሻላል መጀመሪያ እንዴት እንጠነቀቃለን ነው መጠንቀቅ ብዙ ነገሮች በብዙ ነገሮች ይቻላል ከነዚህ መካከል ዋናው አንደኛው ነፍስን በተውሂድ ማጠናከር ነው ነፍስን በኢማን ማጠንከር ማነጽ ትልቅ ፈውስ ነው ይህን አለም እንደፈለገ የሚያስተናብር አላህ ብቻ መሆኑን ማወቅና መልካም ተግባሮችን ማብዛት ይሄ የመጀመሪያው መከላከያ ነው ማለት ይቻላል ከአላሁ ስብንሁ ወተላ ደግን ማሰብና አላህን በጥሩ መጠርጠር በእሱ ብቻ መመካት በሽታውን ከየት መጣ በምን መጣብኝ ብሎ አለማሰብ አለመጨነቅ ምክንያቱም ሀሳብ ራሱ ራሱን የቻለ በሽታ ነውና እነዚህ ትልቅ መፍትሄዎች ናቸው አንደኛ ተውሒድን ማጠናከር ነው ሁለተኛ ከ ደግን ጠላ ደግን መጠበቅና በሽታው ከየት መጣ አልመጣ ብሎ መጨነቅን መተው ሁለተኛ አይኑ ጉዳት ያለው አይኑ ይጎዳል ተብሎ የሚታሰብን ሰው ወይም መተተኛ ነው የተባለን ሰው ፈርተን ሳይሆን ለጥንቃቄ ሲባል ሰበቦችን ለማድረስ ሲባል መሸሽ ከተቻለ ጥሩ ነው አራተኛው ደስ የሚል ነገር ሲታይ ባረከ ማሻአላህ ማሻ አላህ በማለት አላህን ስብንሁ ወተላ ማውሳት ይገባል نبي محمد صلى الله عليه وسلم حكيم بزجبو تاريس كَرَاسُمْ هنا كجنزبو ويم كوندمو يم ياسل ستو نجرن بارك الله يبل مكناتم اين ناس حقنا نو نابلوان طاطات ببادو هود كاجوا يمدينة تمر سبات فري مبلات ብዙ ነገሩን ይከላከላል ይሄ ከነዚያው ከመከላከያ እንትኖች አንዱ ነው ወደ አላህ መጠጋትና በሱ ላይ ብቻ መመካት የጧትና የማታ ዚክርን ማዘውተር ከሁሉ ነገር በአላህ መጠበቅ ዚክሮች ብዙ ውጤቶች አሏቸውና ይህንን በጣም ትልቅ ነገር ነው በአላህ ስብሓንሁ ወተላ ፍቃድ ዚክሮች በአላ ፍቃድ በሁለት ነገሮች ምክንያት ሊቀንሱና ሊጨምር የሚችል አላቸው። አንደኛ በውስጡ ያለው ነገር ሁሉ ሐቅ ነው በአላህ ስብን ወተላ ፍቃድም ይጠቅማል ብሎ ማመን ያስፈልጋል ዚሩእና ድው ሲቀራ ሁለተኛ ምላሱ ሲናገረው ጀሮው አዳምጦ በልቡ ይህያው ሆኖ ዱዓ መሆኑን ሳይዘናጋ ካደረገው ነው እንግዲህ አንተ ዱዓ ስትቀራ لمثالي أذكار الصباح وست قل أعوذ برب الفلق قل أعوذ برب الناس أبنى. أعوذ برب الفلق أعوذ برب الناس النزيهن ستقرأ بتككل عمن هبتنا وست تكبلوت جروه يسمو ملاسس يناقرو يجنا الزبك هنا فعيدا لو يذكرنا يتعاويز الله سبحانه وتعالى تبقى أن የምንጠይቅበት ጠብቀምን ምንልበት ሰዓቶች የጠዋት ዚክሮች የሚባሉት ከሱብሂ ሶላት በኋላ ነው የማታ ዚሽዶክ ደግሞ ከአስር ሶላት በኋላ ነው የሚባሉት ከረሳ ወይም ከተሳነፍነ ስናስታውሳቸው ልንላቸው እንችላለን ስበአይነናስም ሆነ በሌላ የመያዝ ምልክቶች ብዙ ነገሮች አሏቸው ለምሳሌ በመዘናዊ ህክምና በዘመናዊ ህክምና በሸሪያ ሩቅያ በኢስላም መንፈሳዊ ህክምና መካከል ግጭት ብዙም የለም በአይነናስ ለመያያዝ አንድ ሰው ወይም በሌላ ነገር ለመያዝ ምልክቶችን ማወቅ የግድ ያስፈልጋል የዘመናዊ ህክምናና የሸሪያዊ የመንፈሳዊ ህክምና መካከል ብዙ ግጭት የለውም አንዳንዱ ህክምና ከሄዳችሁ አይሰራም ምናምን ይላል ለምድነ አይሰራው ቁርአን ለአካላዊም ሆነ ለመንፈሳዊ በሽታዎች ሁሉ ፍቱን ፈውስ ነው መድኃኒት ነው ሰውየው ከአካላዊ በሽታዎች ነፃ ከሆነ የአይነናስ መሰል በሽታ ምልክቶቹ የሚፈራረቅ የራስ ህመም የፊት መገርጣት የላብና ሽንት መብዛት የፍላጎት መቀነስ በሰውነት ጫፎች ላይ የደረመን ቁስል መብዛት ወይም ሙቀት ወይም ቅስቃዜ መታየት የልብ ማንቋረት ከወገብ በታችና በትክሻ ላይ በሁለቱ መካከል የሚመላለስ የህመም ስሜት ሀሳብ ሀዘንና ጭንቀት በልብ ላይ መብዛት የሌልት እንቅልፍ ማጣት ያልተለመደ የቁጣ የፍርሃትና የመገንፈል ስሜት መብዛት ብቸኝነትን መውደድ መስነፍና መሰላቸት እንቅልፍ እንቅልፍ የማለት ስሜት ሌሎችም ከህክምና ምክንያታቸው በህክምና ምክንያታቸው ያልታወቁ የጤና መታወክ ማጋጠም ምልክቶቹ ከሚባሉት ናቸው በበሽታው እና ድክ መትልክ ከተጠቀሱት ምልክቶች ሁሉም ወይም አንዳንዶቹ በበሽተኛው ላይ ሊከሰቱ ይይችላሉ እንግዲህ እነዚህ የዋናው የበሽታውን በሽተኛ ነው ብለን በአይነናስ ናስ ነው ይሄ የተጎዳው ብለን የምናስበውን ሰው የምናውቅበት ዋናውንትን ነው አንድን በሽታ ይሄ ሰውዬ አይነናስ ናስ ቢኖርበት ነው ለማለት ምን ልናየት እንዳያለን ፍላጎቱ ይቀንሳል የተለያዩ ፍላጎት የምግብ ፍላጎቱ የእንቅልፍ ፍላጎቱ የጨዋታ ፍላጎቱ የግብረ ስጋ ፍላጎቱ የስራ ፍላጎት የሰውነት ጫፎቹ ላይ እጆቹ እግሮቹ የተለያዩ ከንፈሮቹ አፍንጫ ጫፉ እነዚህ እነዚህ ይቆሳስላሉ በጣም ሙቀት የሚበዛባቸው ወይም በጣም ቅዝቃዜ ጮቄ ሰውነቱ ሲነኩት የሚቀሰቅስ እነዚህ እነዚህም ከታዩ የዚሁ ምልክት ናቸው ሀሳብ በሀሳብ ጥምድ ማለት ሀዘን ትሁኛ በቃ የሚያስደሰ ነገር እያየ እሱ ደስተኛ አይሆንም ደስተኛ አትሆንም የውስጥ ጭንቀት ርብሽ የሚያረግ በትንሽ በትልቁ መቆጣት የመቆጣት ስሜት በጣም መብዛት ብቻውን ቢሆን ብቻውን ቁጭ ብሎ ብቸኝነትን ማዳመጥ እነዚህ እነዚህ በጣም እንትኖች ናቸው ፈታኞች ናቸው ሲመጡ ሰውየው ላይ ይችላል ግን አጠገቡ ያለው ሰው ጓደኛው ዘመዱ ባሏ እናቷ ወንድሙ አባቱ ይህንን ይህንን ሊያዩለት ይችላሉ ብዙ ጊዜ ሀኪም ቤት በጣም እና በተለያዩ እንትኖች ይደረጋል በተለያዩ የህክምና ምርመራ ተደርጎ በሽታው አይገኝም ጊዜያን ጊዜ ምን ይሆናል ማለት ነው አይነናስ ነው ችግሩ ማለት ነው ስለዚህ ይህንን ያህንን በሽታውን ይህንን ያየንበትን ሰው በአይነናስ ህክምና ላይ ልናይለት እንችላለን ከዚህ ቦታቸው የሚነሳው ነገር ማለት ነው አንድ ሙስሊም ሁልጊዜም ማንኛውንም ወስዋስ የማያጠቃው ጠንካራ እምነትና ቀል ብሊኖረው ይገባል እነኚህ ምልክቶች አንዱን በማየቱ ብቻ በሆነ በሽታ ተለክፍ ብሎ ሊጭነቅ አይገባም ጭንቀት ራሱ ለህክምና አስቸጋሪ የሆነ በሽታ ነውና በአንዳንድ ጤነኛ ሰዎች ላይም እነኚህ ምልክቶች ሊታዩ ይችላሉ በሽታው አካላዊም ሆነ እነዚህ ምልክቶች ሊታዩ ይችላሉ የሀሳብና የጭንቀት መብዛትም ምክንያቶቹ የኢማን እምነት ድክመት ሊሆን ይችላል ስለዚህ አንድ አማኝ ሁሌም ከአላህ ስብሓንሁ ወተላ ጋር ያለውን ግንኙነት መገምገምና ራሱን ማጠናከር ይገባዋል ለምን እነዚህን ነገሮች አየሁ በሚል ተደናግጦ የበለጠ ችግር ውስጥ እንዳይገባ ማለት ነው የሚያልበው ሰው ሁሉ አይንናስ አለበት ልንል ነው ወይም ብርድ የሚፈራ ሰው ሁሉ አይነናስ አግንቶታል ነው የሚጨነቁ ሰዎች አሉ ብዙ ሰዎች ጭድቅድቅ የሚሉ ይህ ግን እያመመው የበሽታ ነገር እየተሰማው የአይነት ጭንቀት ካየንበት የጭንቀቱ ሀኪሞቹ አይተው በሽታውን አላገኘ ነውም ሲሉ የተለያዩ ሙከራዎች ሲደረግ ምንም መፍትሄ ካልተገኘ በተለይ ይሄ የፍላጎት መቀነስ ምናምንም ሊመጡ ይችላሉ በጣም አደገኛው ግን ብቻውን መሆን በቃ የሚያስደስቱ ነገሮች ሁሉም ማያስደስቱት ከሆነ ያልነበረውን ባህሪ ማሳየት ከጀመረ በጣም ከባድ ነው እውነትም ችግር አለ ማለት ነው አግንተናል በሽታውን አይነናስ መሆኑን ተረድተናል ማለትን ነው የሚያመለክተው ይህንን ነገር ያየንበትን ሰው ይሄ ሙሉ እሱ ነው ብለን መቶ በመቶ ማለት ባንችልም በዋነኝነት የዚህ ሰው በሽታ የዚህ ሰው ችግር አይነናስ ነው ልክፍት ነው በቃ ያይነን ትችግር አለው ማለት ነው ስለዚህ ያይነናስ በሽተኞች የሚታከሙበትን እስላማዊ ህክምና ሩቅያ ሸርዕያ ማድረግ ይፈለጋል ማለት ነው እሱን ለማድረግ ቀላል ነው በቃ ችግር እንዳላወቅነ ይህን ችግር ካወቅነ ደግሞ ምንድናቸው መፍትሄዎቹ ወደፊት የምናያቸው ናቸው እንሻላ በሚቀጥለው ትምህርት ላይ ዛሬ ግን ያለውን ፕሮግራማችንን እዚ ላይ እናቆማለን አስአሉ ላ ረቢ ቢአስማ ልስና ወፋት ዑላ أن يشفي جميع مرضانا إنه ولي ذلك والقادر عليه والسلام عليكم ورحمة الله وبركاته الله نزل أحسن الحديث كتابا متشابها مثاني مثاني تقشعر منه جلود الذين يخشون ربهم ثم ثم تلين جلودهم وقلوبهم إلى ذكر الله ذلك هدى الله يهدي به من يشاء ومن يضلل الله فما لم